ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ይላል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው እንግዲህ ስለ ብለድ ሰፕላይ ኦፍ ዘ ሄድ ኤንድ ኔክ ይሆናል ይሄ እንደ ፓርት 1 ሲሆን እስከመጨረሻው ድረስ አብራችሁን ቆዩ እንግዲህ ውድ አድማጮቻችን በባለፈው ቪዲዮዎች ስለ ነርቭ ሲስተም አስራ አንድ ፓርቶች መስራታችን ይታወቃል ዛሬ ደግሞ ስለ ብለድ ሰፕላይ ቬን አርተሪ ይሄ ብለድ አርተሪዎች እና ስለ ቬኖቹ እናያለን ሄድ ላይ ያሉ ስትራክቸሮች እንዴት ሰፕላይ እንደሚደረጉ ሄድ ላይ ያሉ ስትራክቸሮች ኢንክሉዲንግ ነርቭ ሲስተም ያሉ ስትራክቸሮች አጠቃላይ ከሀርት ጀምረን ወደ ላይ ያለውን ፓርት በደንብ ዲፕሊ እናየዋለን ማለት ነው እስከ መጨረሻው አብራችሁን ተከታተሉን በጥሞና ተከታተሉን ስለዚህ በጣም ኤግዛይቲንግ የሆነ ነው እስከ መጨረሻው ፎሎ አድርጉኝ ማለት ነው this is a lecture outline this is learning objective you can see it እንግዲህ blood supply of the head and the neck ስንል the major source of blood to the head and the neck are common carotid artery internal carotid artery external carotid artery and vertebral artery ናቸው ማለት ነው ስለዚህ እነዚህን ይዘን የነዚህን ብራንች እየተከተልን ነው የምንሄድ ማለት ነው። ስለዚህ ኮመን ካሮቲድ አርተሪ ወደ ኢንተርናል ኔክስት ኢንተርናል ኤክስተርናል ካሮቲድ አርተሪ ይከፈላል። የኢንተርናል የራሱ ብራንች አለው ወደ ብሬን ይሄዳል ማለት ነው። ኤክስተርናሉ ደግሞ አውተር ሳይድ ላይክ ሄድ ኔክ እና ስካልፕ አካባቢ ያለው አውተሩ ሰፕላይ ያደርጋል ማለት ነው። ቨርተብራል አርተሪ ደግሞ ወደ ብሬን ይሄዳል ማለት ነው። ቨርተብራል አርተሪ ወደ ኋላ የፖስተሪየር ብሬን ሰርኩሌሽን ያለውን ወደ ኋላ ያለውን ኢንተርናል ካርዲያክ አርተሪ ደግሞ ወደ ፊት አካባቢ ያለውን የብሬን ፓርት ሰፕላይ የሚያደርጉልን ናቸው ማለት ነው። ስለዚህ እንግዲህ ከሀርት ነው የምንነሳው። ከሀርት ተነስተን አውርቲክ አርች አለ ሀርት አለ ከአውርታ ደግሞ ወደ አውርቲክ አርች አሴንዲንግ አውርታ አለ አውርቲክ አርች ከአውርቲክ አርች ደግሞ ኮመን ካርዲያክ አርተሪ እንዴት እንደሚነሳ እናይና ከታች ጀምረን ወደ ላይ በደንብ ዲፕሊ እናየዋለን ማለት ነው። ስለዚህ እንግዲህ እንደ ቅድም እንዳልኳችሁ እዚህ ጋር ሀርት አለ። ከሀርት አንድ ትልቅ ዘ ላርጀስት አርተሪ ኢን ዘ ቦዲ ይወጣል። ይሄም አውርታ ነው። አውርታ 3 ፓርቶች አሉት። this is ascending aorta, this is aortic arch and this is descending aorta. descending aorta ደግሞ በዲያፍራም በሁለት ይከፈላል። this is thoracic aorta, below diaphragm ያለው ደግሞ abdominal aorta ይባላል። አሁን የኛ ትኩረት ሴንተር ይሄ ነው aortic arch ማለት ነው። aortic arch እንግዲህ 3 main ብለድ ቪዝልስ ይነሳሉ ማለት ነው። ስሪ ሜን አርተሪ ይነሳሉ ማለት ነው። የመጀመሪያው ይሄ የምታዩት ብራኪዮ ሴፋሊክ ትራንክ ይባላል። ይሄ ደግሞ የምታዩት ሌፍት ኮመን ካሮቲድ አርተሪ ይባላል። ከዛ ደግሞ ሌፍት ሰብክላቪያን አርተሪ ይባላል ነው። ይሄ ሌፍት ሰብክላቪያን አርተሪ ወደ አንገትና ከዛም ወደ እጃችን ሂዶ እጃችን ሰፕላይ የሚያደርገው ነው ግራ እጃችን። ይሄ ሌፍት ኮመን ካሮቲድ አርተሪ የሚባለው ደግሞ ወደ ላይ በመሄድ እንትን አካባቢ የታይሮይድ ካርትሌጅ ሱፔሪየር ቦርደር ኦፍ ታይሮይድ ካርትሌጅ አካባቢ ወደ ሁለት ይከፈላል። ሌፍት ኤክስተርናል ካሮቲድ አርተሪ እና ሌፍት ኢንተርናል ካሮቲድ አርተሪ ይከፈልና ኢንተርናል ካሮቲድ አርተሪ ወደ ብሬን ይሄዳል። ኤክስተርናል ካሮቲድ አርተሪ ደግሞ ወደ ፌስ ስካልፕ እና ማካቢ ያሉ ስትራክቸሮች ሰፕላይ ያደርጋል ማለት ነው። አሴም ታይም የኛው ደግሞ ምን ይባላል? ብራኪዮ ሴፋሊክ ትራንክ ወይም አርተሪ ይባላል። ትልቁ ስለሆነ ትራንክ እንላለን። ብራኪዮ ሴፋሊክ ትራንክ ዘን ብራኪዮ ሴፋሊክ ትራንክ ዲቫይድ ኢንቱ 2 posterior to sternoclavicular joint ወደ ሁለት ይከፈላል። ያም right common carotid artery እና right subclavian artery ተብሎ ወደ ሁለት ይከፈላል። right common carotid artery ቅድም እንዳልኩት የራይቱን part of head neck scalp አካባቢ supply የራይት partን supply ያደርጋል። የውጭኛው right common carotid artery right common carotid artery ደግሞ ወደ internal right internal carotid artery እና right external carotid artery ይሆንና ኤክስተርናሉ ኤክስተርናል ፓርት ነው ሄድ ኤንድ ኔክ ሰፕላይ ያደርጋል። ኢንተርናሉ ደግሞ ወደ ብሬን ይሄዳል ማለት ነው። አሴም ታይም ራይት ሰብክላቪያን አርተሪ ወደ ራይት አፐር ሊምፕ ወይም ራይት ሃንድ ይሄድና ራይት ሃንድ አካባቢ ሰፕላይ ያደርጋል ማለት ነው። ስለዚህ እንደምታዩት የሁለቱ ሌፍት ሰብክላቪያና ሌፍት ኮመን ካሮቲድ አርተሪ ዘሴም ነው። ግን ሌፍት ኮመን ካሮቲድ አርተሪና ሌፍት ሰብክላቪያን አርተሪ ዳይሬክትሊ ፍሮም ዘ አውርቲክ አርች ነው የሚነሱ። ራይት ሰብክላቪያን አርተሪ እና ራይት ኮመን ካሮቲድ አርተሪ ግን የሚነሱት ከብራኪዮ ሴፋሊክ ትራንክ ነው ብራንች የሚያደርጉት ማለት ነው። ይሄ ነው ዲፈረንሳቸው። ስለዚህ አሁን ከሀርት ጀምረን እንግዲህ ወደ ላይ እየሄድን ነው። አውርቲክ አርች ብለናል። አሁን ደግሞ ወደ ሜጀር ብራንቾች መጣናል። አሁን ሜጀር ብራንቾችን ይዘን ደግሞ እንሄዳለን።
ስለዚህ አውርቲክ አርች ፓስ ፖስቴሪሊ ፍሮም አሴንዲንግ አውርታ ቱ ዘ ሌፍት ካሴንዲንግ አውርታ ከተነሳ በኋላ ፖስቴሪሊ ኤንድ ቱ ዘ ሌፍት ይታጠፋል ማለት ነው። ስለዚህ 3 ሜጀር አርተሪዎች አሉት ብራኪዮሴፋሊክ ትራንክ ሌፍት ኮመን ካሮቲድ አርተሪ ኤንድ ሌፍት ሰብክላቪያን አርተሪ ብለን እንከፍለዋለን። ስለዚህ አሁን ብራኪዮሴፋሊክ አርተሪ ደግሞ እንየው የመጀመሪያውን ይሄን ማለት ነው። ብራኪዮሴፋሊክ አርተሪ ብራንችስ ቱ ፎር ራይት ኮመን ካሮቲድ አርተሪ ይሄኛውም ማለት ነው ኤንድ ራይት ሰብክላቪያን አርተሪ ይሄኛውም ማለት ነው። ወደ ሁለቱ ብራንች ያደርጋል። ራይት ኮመን ካሮቲድ አርተሪ ትራንስፖርት ብለድ ቱ ዘ ራይት ሳይድ ኦፍ ሄድ ኤንድ ኔክ ራይት ሳይድ ኦፍ ሄድ ኤንድ ኔክ ሰፕላይ ያደርጋል። ራይት ሰብክላቪያን አርተሪ ደግሞ ራይት አፐር ሊምፕን ሰፕላይ ያደርጋል ቀኙ የእጃችንን ሰፕላይ ያደርጋል ማለት ነው። በተመሳሳይ ሌፍት ኮመን ካሮቲድ አርተሪ የሚባለው ደግሞ ይሄ ነው። ሌፍት ኮመን ካሮቲድ አርተሪ ግን ዳይሬክትሊ የሚነሳው ከአውርቲክ አርች ነው። ስለዚህ ብራንች ዳይሬክትሊ ፍሮም አውርቲክ አርች ኤንድ ትራንስፖርት ብለድ ቱ ዘ ሌፍት ሳይድ ኦፍ ሄድ ኤንድ ኔክ ሰፕላይ የሚያደርጉት ሌፍት ኮመን ካሮቲድ ማ ሌፍት ኮመን ካሮቲድ አርተሪ ሆነ ራይት ኮመን ካሮቲድ አርተሪ ሰፕላይ የሚያደርጉት ተመሳሳይ ነው፣ ራይት ሳይድ ኦፍ ሄድ ኤንድ ኔክ ነው። የሚነሱበት ኦሪጂን ግን ይለያያል ማለት ነው። ስለዚህ አሁን ብራኪዮሴፋሊክ ትራንክን ስናየው ብራኪዮሴፋሊክ ትራንክን ይሄን ማለት ነው ስናየው ከቨርድ አንቴሪሊ ባይ ራይት ስተርኖ ሃይሮይድ መስል ኤንድ ስተርኖ ታይሮይድ መስልስ ኤንድ ዘ ላርጀስት ብራንች ኦፍ አርች ኦፍ አውርታ ከሶስቱ አርች ኦፍ አውርታ ከሚነሱ ሶስቱ ውስጥ ላርጀስቱ ይሄ ነው፣ ብራኪዮሴፋሊክ ትራንክ ነው ማለት ነው። ከአራት እስከ አምስት ሴንቲሜትር ርዝመት አለው። ኢትራንስ ሱፔሪዮ ላተራሊ ቱ ዘ ራይት ወደ ቀኝ ይሄዳል። ከዛ በኋላ ወደ ቅድም እንዳልኩት ስተርኖ ክላቪኩላር ጆይንት ስተርኖ ክላቪኩላር ጆይንት ላይ ፖስቴሪየርሊ ወደ ሁለት ይከፈላል። ወደ ራይት ኮመን ካሮቲድ አርተሪ ኤንድ ራይት ሰብክላቪያን አርተሪ ተብሎ ወደ ሁለት ይከፈላል ማለት ነው። ስለዚህ እዚህ አካባቢ ነው ማለት ነው ስተርኖ ክላቪኩላር ጆይንት የሚገኘው። ስለዚህ ወደዛ ይከፈላል። ከዛውን አሁን ወደ ኮመን ካሮቲድ አርተሪ እና ወደ ሌፍት ሰብክላቪያን አርተሪ ተከፈለ። አሁን ደግሞ ሰብክላቪያን አርተሪ ምንድን ነው የሚለውን እናያለን ማለት ነው። አሁን ሰብክላቪያን አርተሪን ይዘን እንሄዳለን። ከዛ ደግሞ ኮመን ካሮቲድ አርተሪ እናያለን። ከዛ ኤክስተርናል እናያለን እና ብራንቾችን፣ ከዛ ኢንተርናል እና ብራንቾችን እናያለን ማለት በስቴፕ። አሁን ሰብክላቪያን አርተሪ ደግሞ ምንድን ነው የሚለውን እናያለን። ሰብክላቪያን አርተሪ ሲባል ሌፍት ሰብክላቪያን አርተሪ አለ፣ ራይት ሰብክላቪያን አርተሪ አለ። የሁለቱን ስናይ አንደኛ ሰብክላቪያን አርተሪ ሰፕላይ የሚያደርጉት አፐር ሊምፕን ነው። ሁለቱ የላይኛው እጃችንን ነው ሰፕላይ የሚያደርጉት። ዘ ኦልሶ ሴንድ ብራንችስ ቱ ዘ ኔክ ኤንድ ብሬን። በተለምዶ አፐር ሊምፕን ነው ሰፕላይ የሚያደርጉት ይባል እንጂ ወደ ብሬን እና ኔክም ብራንች በመስደድ ሰፕላይ ያደርጋሉ ማለት ነው። ለምሳሌ ቨርተብራል አርተሪ ብሬንን ሰፕላይ ያደርጋል። ቨርተብራል አርተሪ ደግሞ የሰብክላቪያን አርተሪ ብራንች ነው። ስለዚህ ሌላው ራይት ሰብክላቪያን አርተሪ አራይዝስ ፍሮም ዘ ብራኪዮሴፋሊክ ትራንክ፣ ግን ሌፍት ሰብክላቪያን አርተሪ ግን የሚነሳው አርች ኦፍ አውርታ እንደሆነ አይተናል። አፕሮክሲሜትሊ 1 ሴንቲሜትር ዲስታንስ ዘ ሌፍት ኮመን ካሮቲድ አርተሪ ማለት ይሄ ሌፍት ኮመን ካሮቲድ አርተሪ ነው። ከሌፍት ኮመን ካሮቲድ አርተሪ 1 ሴንቲሜትር ወደ ኋላ ይላል ማለት ነው የሚነሳበት ሌፍት ሰብክላቪያን አርተሪ። ስለዚህ የሚነሱበት ኦሪጂናቸው ይለያያል ነው በሌፍት ና በራይት ሰብክላቪያን አርተሪ ና በሌፍት ኤንድ በራይት ኮመን ካሮቲድ አርተሪ ኦሪጂናቸው ይለያያል ማለት ነው። ያው ሰፕላይ የሚያደርጉት ሪጅን ግን ተመሳሳይ ነው። ዘይ ፓስ ፖስተሪየርሊ ቱ ዘ አንቴሪየር ስካሊን መስልስ። አንቴሪየር ስካሊን መስል አለች። እቺ አንቴሪየር ስካሊን መስል ፖስተሪየርሊ ነው የሚያልፉት፣ ግን እንደ ላንድማርክ ታገለግላለች። ኔክስት ስላይድ እናያታለን። አስ አርተሪ ስክሮት ዘ አውተር ማርጅን ኦፍ ዘ ፈርስት ሪፕ። ይሄ ሰብክላቪያን አርተሪ ሪፕ አለ። ፈርስት ሪፕ ከአንድ እስከ ሶስት ሪፖች አሉ። ፈርስት ሪፕ ላይ ፈርስት ሪፕ ነው ይሄ። ስለዚህ እችን አውተር ማርጅን ፈርስት ሪፕ ክሎስ አጎ እንዳለፈ የሰብክላቪያን አርተሪ ስሙ ይቀየራል። ቀጥታ ቦታው እንደቀየረ ሪፑ እንዳለፈ ስሙ ቀጥታ ከሰብክላቪያን አርተሪ ወደ አግዚለሪ አርተሪ ይቀየራል ማለት ነው። ስለዚህ አግዚለሪ አርተሪ ኮንቲኒዌሽን ኦፍ ሰብክላቪያን አርተሪ ነው ማለት ነው በሁለቱም ሳይድ። ስለዚህ አሁን እንዳልኩትኝ ስካሊየነስ አንቴሪየር መስል ላንድማርክ ነች። ለማን? ለሰብክላቪያን አርተሪ። ስለዚህ ስካሊየነስ አንቴሪየር መስል ክሮሰስ አርተሪ ኤንድ ዲቫይድ ኢንቱ ስሪ ፓርትስ። አሁን አርተሪውን ወደ ሶስት ፓርት ትከፍለዋለች ስካሊየነስ አንቴሪየር መስል ማለት ነው።
እና ስለዚህ እንትኑ አርተሪው ወይም ሰብክላቪያን አርተሪ በሶስት እንከፍለዋለን። ዘ ፈርስት ፓርት ኦፍ ሰብክላቪያን አርተሪ፣ ዘ ሰከንድ ፓርት ኦፍ ሰብክላቪያን አርተሪ ኤንድ ዘ ሰርድ ፓርት ኦፍ ሰብክላቪያን አርተሪ ብለን እንከፍለዋለን ቤዝድ ኦን ዘ ስካሊኒየስ አንቴሪየር መስል። ስለዚህ ስካሊኒየስ አንቴሪየር መስል ይሄ ቢሆን አርተሪው ደግሞ እንደዚህ ነው የሚያልፈው። ስለዚህ ከስካሊኒየስ አንቴሪየር መስል ሚዲያል ወደዚህ ያለው ፈርስት ፓርት ይባላል። ስካሊኒየስ አንቴሪየር መስል በስተኋላ ያለው ደግሞ ሰከንድ ፓርት ይባላል። ከዚህ ከስካሊኒየስ አንቴሪየር መስል ደግሞ ላተራሊ አልፎት አልፎ የሚሄደው ፓርት ደግሞ ሰርድ ፓርት ነው። ስለዚህ ፈርስት፣ ሰከንድ፣ ሰርድ ፓርት ማለት እንላቸዋለን ማለት ቤዝድ ኦን ዘ መስል። ሶ እንግዲህ እናያቸዋለን ከፈርስት ፓርት ማን ማን እንደሚነሳ ሰከንድ፣ ሰርድ። ግን ኢን ጀነራል ሰብክላቪያን አርተሪ አምስት ብራንቾችን ይሰጠናል። ጀኔራል አንደኛው ቨርተብራል አርተሪ ነው፣ ዘ ላርጅስት የሚባለው እሱ ነው። ሁለተኛው ኢንተርናል ቶራሲክ አርተሪ ነው። ሶስተኛው ታይሮ ሰርቫይካል ትራንክ፣ ኮስቶ ሰርቫይካል ትራንክ እና ዶርሳል ስካፑላር አርተሪ ተብሎ አምስት ብራንቾች ይሰጡናል ማለት። አሁን ደግሞ እነዚህን አምስት ብራንች እናያለን ማለት። ስለዚህ ሰብክላቪያን አርተሪ የሚባለው እንደምታዩት ይሄኛውን ፓርት ነው ማለት። እንደዚህ ይሄዳል እንደምታዩት፣ ይሄ ነው ፈርስት ሪፕ ምትባልችነች ይች እዚች በኋላ ከቦርደሩ በኋላ ከሰብክላቪያን አርተሪነት ወደ አግዛሪያነት ይቀየራል ማለት። ግን ከዚህ ፈርስት ሪፕ የሚባለው ይሄ ነው። ስተርኖክላቪኩላር ጆይንት የፈርስት ሪፕ ከሆነ ስተርኖክላቪኩላር ጆይንት የሚባለው ይሄ ነው። ከዚች በስተጀርባ ያ ማለት እዚህ ጋር ጀምሮ እስከዚህ ድረስ ያለው ሰብክላቪያን አርተሪ ይባላል። ሌሎቹ ብራንቾቹ እነዚህ ናቸው፣ እዚህ ጋር የሚነሱት ማለት ነው። ይህ እንደምታዩት በፎራመኑ ላይ የሚያልፈው ቨርተብራል አርተሪ ነው። ስለዚህ አንቴሪየር ስካሊ መስል የምትባለዋ ደግሞ እች ነች። አንቴሪየር ስካሊ መስል የምትባለዋ እች ነች። እች ከዚህ በፊት ያለው አንቴሪየር ፓርት፣ ፈርስት ፓርት፣ ሰከንድ ፓርት ና ሰርድ ፓርት ብለን ከፍለዋለን ማለት ነው። ስለዚህ አሁን ይሄን ካልነ ፈርስት ፓርት የሚባለው ስናይ ፈርስት ፓርት ኢዝ ኤክስተንድስ ፍሮም ዘ ኦሪጂን ኦፍ ሰብክላቪያን አርተሪ ከሚነሳበት ብራንች ከሚያደርግበት ጀምሮ እስከ ሚዲያል ቦርደር ኦፍ ስካሊኒየስ አንቴሪየር መስል ያለው ፈርስት ፓርት ይባላል። ያ ማለት ኦሪጂኑ እዚህ ጋር ብራንች ከሚያደርግበት ጀምሮ እስከዚህ ድረስ ያለው ምን ተብሎ ይጠራል? ፈርስት ፓርት ተብሎ ይጠራል ማለት ነው። ሰርቫይካል ፖራ አፒክስ ኦፍ ዘ ላንግ ሲምፓቴቲክ ትራንክ ላይ ፖስቴሪየር ቱ ዘ ፈርስት ፓርት ኦፍ አርተሪ ነው። ስለዚህ አጠቃላይ ወደ ስድስት አርተሪዎች እንደሚነሱ አይተናል። ሰብክላቪያን አርተሪ ላይ ስድስት አርተሪዎች እንደሚነሱ አይተናል። ግን ሶስቱ ዳት ሚንስ ቨርተብራል አርተሪ፣ ታይሮ ሰርቫይካል ትራንክ፣ ኢንተርናል ቶራሲክ አርተሪ ግን የሚነሱት የት ላይ ነው? ፈርስት ፓርት ኦፍ ሰብክላቪያን አርተሪ ይነሳሉ ነው። ፈርስት ፓርት ኦፍ ሰብክላቪያን አርተሪ ይነሳሉ ማለት ነው። ስለዚህ ያ ማለት አብዛኞቹ የሚነሱት ፈርስት ፓርት ላይ ነው ማለት ነው። ስለዚህ ይሄ ፈርስት ፓርት ይባላል። ከዚህ ጀምሮ እስከዚህ ድረስ ያለው ደግሞ ፖስቴሪየር ቱ ስካሊን አንቴሪየር መስል የሚገኝ ነው ቦታው። ይሄ ደግሞ ሰከንድ ፓርት ይባላል። ዘን እዚህ ወደዚህ ያለው ሰርድ ፓርት ይባላል ማለት ነው። አብዛኞቹ የሚነሱት ፈርስት ፓርት ነው። ትንሽ የቱ ሰርድ ደግሞ አንድ ወይም አይኖርም ማለት ነው። ስለዚህ እስከዚህ ድረስ ያለው ሰብክላቪያን፣ እዚህ ጀምሮ እስከዚህ ሰብክላቪያን የምንለው ነው ማለት ነው። አብዛኞቹ ብራንቾች እንደምታዩት ፈርስት ፓርት ይመስላል። ለምሳሌ ቨርተብራል አርተሪ ነው። ዘ ፈርስት ብራንች ኤንድ ዘ ላርጀስት ብራንች የሚባለው ቨርተብራል አርተሪ ነው። ይሄ ደግሞ ኢንተርናል ቶራሲክ አርተሪ ነው። ሁለት ይሄኛው ደግሞ የሚባለው ታይሮ ሰርቫይካል ትራንክ ይባላል ይሄኛው። ከዛ ሶስቱ ማለት ነው። ሶስቱ ፈርስት ፓርት ነው። ታይሮ ሰርቫይካል ትራንክ ደግሞ እንደገና ሌላ ብራንቾች ይሰጠናል። ለምሳሌ ሱፕራስካፑላር አርተሪ ይሰጠናል አንድ፣ ትራንስቨርስ ሰርቫይካል አርተሪ ይሰጠናል ሁለት፣ ኢንፌሪየር ታይሮይድ አርተሪ ይሰጠናል ይሄ ከሶስት። ከዛች ደግሞ አሴንዲንግ ሰርቫይካል አርተሪ ይሰጣል። እቺ ዘ ተርሚናል ፓርት ናት፣ መጨረሻው ናት ማለት ነው። እና ትራንስቨርስ ሰርቫይካል ይህም ብየዋሉ እነዚህን ብራንች አድርጎ ይሰጠናል ማለት ነው። ከዛ ያለ ኮስቶ ሰርቫይካል ትራንክ ደግሞ ሰከንድ ፓርት ላይ ይነሳል። ዶርሶ ስካፑላል ደግሞ ከሶስተኛው ይነሳል፣ አለዛም ደግሞ ከሌላ ፓርት ነው የሚነሳው፣ ከትራንስቨርስ ነው የሚነሳው ማለት ነው። ቫሪሽን አለ። ስለዚህ ይህን ካየነ የመጀመሪያው እንግዲህ ፈርስት ፓርት ኦፍ ዘ ፈርስት ፓርት ኦፍ ሰብክላቪያን አርተሪ የመጀመሪያው ብራንች ማለት ቨርተብራል አርተሪ ነው። ስለዚህ ቨርተብራል አርተሪ እናያለን ማለት ነው። ስለዚህ ቨርተብራል አርተሪ የሚባለው ይሄ ነው፣ ዘ ፈርስት ነው እና ዘ ላርጀስት ብራንች ኦፍ ሰብክላቪያን አርተሪ ነው። ሰፕላይ ዘ ብሬን ብሬንን ሰፕላይ ያደርጋል። ፖስተሪየር ፓርት ኦፍ ዘ ብሬንን ፖስተሪየር ፖርሽን ኦፍ ዘ ብሬንን ሰፕላይ ያደርጋል ማለት ነው። ዘ ቱ ቨርተብራል አርተሪስ አር እንግዲህ ሁለት ቨርተብራል አርተሪ ነው ያለው፣ ራይት እና ሌፍት ቨርተብራል አርተሪ ነው ያለው። ግን ሳይዛቸው እኩል አይደለም፣ ተመሳሳይ ሳይዝ አይደለም ያላቸው። ሌፍት ቨርተብራል አርተሪ ላርጀር ዛን ራይት፣ የሌፍቱ ከራይቱ ይበልጣል ማለት ነው።
vertebral artery ascends in the neck through foramina of transverse process. By the way, ቀደም ሳሳይ እንደነበረው በትራንስቨርስ እዚህ ጋር እንደምታዩት ይሄ የሰርቫይካል ቨርተብራ ትራንስቨርስ ፕሮሰስ ነው። በፕሮሰሱ ውስጥ ደግሞ ትራንስቨርስ ፎራሚና ይባላል እና ከአንድ እስከ ስድስት ፎራሚናዎች ያልፋል ማለት ሰባተኛው ደግሞ አንዷን ብቻ ይዛል እንጂ ዞሮ ዞሮ በሰርቫይካል ቨርተብራዎች በትራንስቨርስ ፎራሚናዎች አድርጎ ነው የሚወጣው ሌፍት እና ራይቱ ማለት ነው። አሴንድ አድርጎ ይወጣል። ከዛ በኋላ አፐር ሲክስ ሰርቫይካል ቨርተብራ ነው የሚለው። ስለዚህ ኢት ፓስስ ሚዲያሊ አበብ ዘ ፖስተሪየር አርች ኦፍ ዘ አትላስ። አትላስ ማለት ዘ ፈርስት ሰርቫይካል ቨርተብራ ማለት ነው። በእሱ አካባቢ በስተዋል አድርጎ ያልፋል። ዘን አሴንዲስ ስሩ ዘ ፎራመን ማግነም ኢንቱ ዘ ስከል። በፎራመን ማግነም አድርጎ ወደ ብሬን ወደ ስከል ውስጥ ይገባል ማለት ነው። ስለዚህ ከፎራመን ማግነም ኮንቴንቶች ፎራመን ማግነም ከሚያልፉ ፓርቶች ውስጥ አንዱ ቨርተብራል አርተሪ ነው ማለት ነው። ስለዚህ በዚህ አድርጎ ይወጣል። ዘን ኦን ሪቺንግ አንተሪየር ሰርፌስ ኦፍ ዘ ሚድላ ኦርጋታ፣ ሚድላ ኦርጋታ ወደ ላይ ወጥቶ ሚድላ ኦርጋታ ላይ እንደደረሰ ሚድላ ኦርጋታን ጨርሶ አዘ ሌቭል ኦፍ ሎወር ቦርደር ኦፍ ፖን እንደደረሰ ጆይንስ ዘ ቪዝል ኦፍ ዘ ኦፖዚት ሳይድ። ያ ማለት ሌፍት አለ ራይት አለ ሁለቱም ያደርጋሉ መርጅ ያደርጋሉ መርጅ ያደርጋሉ መቼ ዘ ሎወር ሌቭል ኦፍ ፖን። ከዛ እዛ በኋላ ምን ይሆናሉ? አንድ አርተሪ ይፈጥራሉ ማለት ነው። የአርተሪ የሚባላል ባዚላር አርተሪ ይባላል። የአርተሪ ባዚላር አርተሪ ይባላል። እሱ የራሱ የሆነ ብራንቾች አሉት ይሰጣል። ስለዚህ ባዚላር አርተሪ ተብሎ ይጠራል ማለት ነው። ቨርተብራል አርተሪ ባዚላር አርተሪ ሆነ ይሆናል። ከዛ ዘ ባዚላር አርተሪ አሴንዲስ ኢን ዘ ግሩቭ ኦፍ አንቴሪየር ሰርፌስ ኦፍ ዘ ፖን። ስለዚህ ፖንን በአንቴሪየር ሰርፌስ ኦፍ ዘ ፖን ወደ ፖንን ከፍሎት ወደ ላይ ይወጣል። it gives off branches to the pon እዛ በኋላ ይሄ ባዚላር አርተሪ ለፖን ፖይንቲን አርተሪ ይባላል። ለፖን ፖይንቲን አርተሪ ብራንች ይሰጣል። ለሰረብረም ሰረብራል አርተሪዎችን ይሰጣል። እንደገና ኢንተርናል ስለዚህ ለነዚህ ሁሉ ኢንተርናል ኤር አካባቢ ለነሱም ብራንቾችን ይሰጣል ማለት ነው። ስለዚህ እነዚህን ሁሉ ብራንች ይሰጣል። it finally divides into two posterior cerebral arteries ፋይናሊ ምንድነው ተርሚናል ብራንች ሆኖ የሚያበቁት ፖስተሪየር ሰረብራል አርተሪስ ናቸው ማለት ነው። ስለዚህ ፖስተሪየር ሰረብራል አርተሪ ነው የሚነሳ ፖስተሪየር ኮሙኒኬቲንግ አርተሪ ይባላል። ስለዚህ ፖስተሪየር ሰረብራል አርተሪና ፖስተሪየር ኮሙኒኬቲንግ አርተሪ ፖስተሪየር ፓርት ኦፍ ዘ ብሬን ሰፕላይ ያደርጋሉ ማለት ሰረብራሙን እና ፖስተሪየር ሰርኩሌሽን ኦፍ ዘ ብሬን የሚባለው የፖስተሪየር ፓርቱን ወይም ደግሞ ሰርክል ኦፍ ዊልስ ይባላል ብሬንን ሰፕላይ የሚያደርግ የሰርክል ኦፍ ዊልስን ፖስተሪየር ፓርቱን ፎርም ያደረጉት ፖስተሪየር ሰረብራል አርተሪ እና ፖስተሪየር ኮሙኒኬቲንግ አርተሪ የሚባሉት ፎርም ያደረጉታል ማለት ነው። አንቴሪየሩን ፓርት ደግሞ እንመጣበታለን። የኢንተርናል ካሮቲድ ኢንተርናል ካሮቲድ አርተሪ ብራንች ሆኖ ሚድል ሰረብራል አርተሪ እና አንቴሪየር ሰረብራል አርተሪ እና አንቴሪየር ኮሙኒኬቲንግ አርተሪ የሚባሉት ናቸው። አንቴሪየር ፓርት ኦፍ ሰርክል ኦፍ ዊልስን ደግሞ ፎርም ያደረጉት። ስለዚህ ፖስተሪየር ፓርቱ እንደዚህ ያደረጉታል። እዚህ ላይ የምናየው የባዚላር አርተሪ ተርሚናል አርተሪዎች ፖስተሪየር ሰረብራል አርተሪ ሆነው እንደሚያበቁ ነው። ስለዚህ እንግዲህ በሌላ አባባል ለሰረብረም ለብሬን ይሰጣል ማለት ነው። ሌላው ለፖኖች ለሰረብለም እና ለተለያየ ፓርት እንደሚሰጥ ያሳያል ማለት ነው። ስለዚህ እንደምታዩት ይሄ ነው። ይሄ ቨርተብራል አርተሪ የሚባለው ይሄ ነው። በፎራሚናዎቹ እንደዚህ ይወጣና በፎራመን ማግነም አድርጎ ይወጣል። ስለዚህ እዚህ ጋር ተነስቶ ማለት ነው ከሰርክላቪያን አርተሪ። ስለዚህ ይህን ሀሳብ ካለን ኮርቲካል ብራንቾቹ አሉ። እዚህ ኮርቲካል ብራንቾቹ ኮርቲካል ማለት ሰረብረም ሰፕላይ የሚያደርጉት ሰፕላይ ኢንፍሮላተራል ሰርፌስ ኦፍ ዘ ቴምፖራል ሎብ ኤንድ ዘ ቪዥዋል ኮርቴክስ ኤንድ ዘ ሚዲያል ሰርፌስ ኦፍ ኦሲፒታል ሎብ። ያ ማለት ብሬንን ሰፕላይ ያደርጋሉ። ስለዚህ የኢንፍሮላተራል ቴምፖራል ሎብን የተወሰነ ይነካል። በዋናነት ኦሲፒታል ሎብን፣ ያ ማለት ኋላ አካባቢ ያለውን የብሬን ፓርት ሰፕላይ ያደርጋል ማለት ነው። ኮርቲካል ብራንች በሚል በመስጠት ስለዚህ ቨርተብራል አርተሪን በአራት መንገድ ከፍለን እናየዋለን ማለት ነው። በሚደርስበት አካባቢ በአራት እንከፍለዋለን እንደ አካባቢው ማለት ነው። አንደኛው ሰርቫይካል ፓርት ነው። አንገት አካባቢ ያለውን ቨርተብራል አርተሪ ሰርቫይካል ፓርት እንለዋለን። በቨርተብራል በትራንስቨርስ ፎራሚ ነው ኦፍ ዘ ቨርተብራል ቨርተብራ የሚያልፈውን ፓርት ደግሞ ያ ማለት እዚህ ጀምሮ እስከዚህ ድረስ ያለውን በቨርተብራው በትራንስቨርስ ፎራሚ ነው ፎራሚና የሚያልፈውን ፓርት ደግሞ ቨርተብራል ፓርት እንለዋለን። ከዛ ፎራሚን ማግነም አካባቢ ያለውን ደግሞ ሰብ ሆስፒታል ፓርት እንለዋለን።
ከዛ ብሬን ውስጥ ሲገባ ያ ማለት ስከል ውስጥ ሲገባ ያለውን ደግሞ ክራኒያል ፓርት እንለዋለን ማለት ነው። ስለዚህ በሁሉ እንትን ስለዚህ በእያንዳንዳቸው ደግሞ ብራንች አለ፣ ብራንቹን እናያለን። ስለዚህ ሰርቫይካል ፓርት የምንለው ከፈርስት ፓርት ኦፍ ሰብካሊን አርተሪ አንስቶ እስከ ፒራሚዳል ስፔስ ፎርምድ ቢትዊን ስካሊን ኤንድ ዘ ሎንገስ መስልስ በእነዚህ መስሎች መካከል እስካለው ድረስ ያለው ሰርቫይካል ፓርት እንለዋለን ማለት ነው። ቨርተብራል ፓርት የምንለው ደግሞ አዝ አፒክስ ኦፍ አሁን ካበቃበት አንስቶ አርተሪ ፓስ ዲፕሊቱ ዘ ኮር ስሩ ዘ ፎራሚና ኦፍ ትራንስቨርስ ፕሮሰስ ያ ማለት ትራንስቨርስ ፎራሚና ማለት ነው አድርጎ ያልፋል። ከሲዋን እስከ ሲሲክስ ወደ ላይ ይወጣል። ስለዚህ ከሲዋን እስከ ሲክስ ከተነሳበት አንስቶ እስከ መጨረሻው እስከ ሲሲክስ ድረስ ያለው ፓርት ወይም ከሲሲክስ ወደ ላይ ስለሆነ የሚሄደው እስከ ሲሲዋን ድረስ ያለው ፓርት ቨርተብራል ፓርት ነው ተከፍለዋል። ስለዚህ ይሄ ነው የሚሆነው። ይሄ ኤክሴፕሽን ነው፣ ቫሪሽን ነው፣ እንደ ሀሳብ እንድትይዙት ነው። እንደ ቅድም እንዳልነው ቨርተብራል አርተሪ የሚነሳው ከሰብክላቪያን አርተሪ ነው ብለናል። ግን አንድ 5% የሚሆኑ በጣም ሬር የሆኑ ህዝቦች፣ ከ105 ሰው የሚሆኑ ሰዎች ቨርተብራል አርተሪያቸው ዳይሬክትሊ ከአርች ኦፍ አወርታ ሊነሳ ይችላል፣ ከሰብክላቪያን ይልቅ ነው። ስለዚህ ይሄ ቫሪሽን ነው። አሁን እናንተ ከሰብክላቪያን የሚለው መያዙ አስፈላጊ ነው። ስለዚህ የሶስተኛው ፓርት ደግሞ ሰብ ሆስፒታል ፓርት የሚባል ነው ያለው ቨርተብራል አርተሪ። ሰብ ሆስፒታል ፓርት ለምንጠራው ኮርስስ ኢን ዘ ግሩቭ ኦን ዘ ፖስተሪየር አርች አትላስ ኦን ዘ ፖስተሪየር አርች ኦፍ አትላስ ቢፎር ኢት ኢንተርስ ኢንቱ ክራኒያል ካቪቲ ስሩ ፎራም ማግነም። አሁን ይሄ ደግሞ ምንድን ነው? ይሄ ማለት አትላስ ማለት ሲዋን እንደማለት ነው። ከሲዋን ፖስተሪየርሊ አልፎ ፎራም ማግነም ከማለፉ በፊት ፎራም ማግነምን አልፎ ብሬን ክራኒያል ካቪቲ ከመግባቱ በፊት ሲዋን ላይ ያለው ፓርት ሰብ ሆስፒታል ፓርት ተብሎ ይጠራል ማለት ነው። እንግዲህ የመጨረሻው ክራኒያል ፓርት ነው። ክራኒያል ደግሞ ዊዝን ክራኒያል ካቪቲ ሲገባ ነው። ክራኒያል ፓርት ሰፕላይስ ዘ ብራንች ቱ ዘ ሜዱላ ኤንድ ስፓይናል ኮርድ ፓርትስ ኦፍ ዘ ሰረብለም ዘ ዱራ ኦፍ ዘ ፖስተሪየር ክራኒያል ፎሳ። እንግዲህ ክራኒያል ፓርቱ ሜዱላውን ጋተን ሰፕላይ ያደርጋል፣ ስፓይናል ኮርድን ሰፕላይ ያደርጋል፣ ሰረብለምን እንዲሁም ዱራ ማተሮችን ሰፕላይ ያደርጋል ማለት ነው። ስለዚህ ብራንችስ ኢን ዘ ኔክ ያሉ ብራንቾች ስፓይናል አርተሪዎች እና መስኩላር አርተሪዎች ናቸው። ስፓይናል ኮርድ እና መስኩላር አርተሪዎች ሰፕላይ የሚያደርጓቸው መስሎች ሰፕላይ የሚያደርጉ ብራንቾች አሉት። ግን ብራንችስ ኢን ዘ ስከል ያ ማለት ክራኒያል ፓርት ውስጥ ያሉ ብራንቾች ግን ሚኒንጃል አርተሪ የሚባሉ አሉ። አንቴሪየር ኤንድ ፖስቴሪየር ስፓይናል አርተሪ ያ ማለት ስፓይናል ኮርድን ሰፕላይ የሚያደርጉ ናቸው እነዚህ ሁለት። ከዛ ፖስተሪየር ኢንፌሪየር ሰርብራል አርተሪ የሚባሉ አሉ፣ ሰረብለም ሰፕላይ የሚያደርጉ። ሜዱላሪ አርተሪ አሉ፣ ሜዱላ ኦብሊጋተን ሰፕላይ የሚያደርጉ። እነዚህን ሁሉ ብራንች ይሰጣል ክራኒያል ፓርት ኦፍ ቨርተብራል አርተሪ ማለት ነው። ስለዚህ አሁን ቅድም ምን ብለን ነበር ያቆም ነው? ባዚላር አርተሪ ፖስተሪየር ሰርብራል አርተሪ ይሰጠናል፣ ወይም ደግሞ ባዚላር አርተሪ የሚፈጠረው በሁለቱ ሌፍት እና ራይት ቨርተብራል አርተሪ አዘ ሎወር ቦርደር ኦፍ ፖል ነው ብለን ነበር። ስለዚህ እዛው ስንቀጥል ኢንተርናል ክራኒያል ፓርትስ ኦፍ ኢንትራ ክራኒያል ፓርትስ ኦፍ ዘ ቨርተብራል አርተሪ ያ ማለት ክራኒያል ፓርት ማለት ነው ዩናይት አት ዘ ኮዳል ቦርደር ኦፍ ዘ ፖል አት ዘ ሎወር ቦርደር ኦፍ ዘ ፖል ማለት ነው ቱ ፎርም ዘ ባዚላር አርተሪ። ስለዚህ ፎርምድ ባይ ዩኒየን ኦፍ ቨርተብራል አርተሪስ ሌፍት ኤንድ ራይት ቨርተብራል አርተሪ ባንድ ላይ ባዚላር አርተሪ ይሰጡናል። ስለዚህ ይሄ ባዚላር አርተሪ ደግሞ ብሬን ስቲምን ሰፕላይ ያደርጋል፣ ሰረብለምን። ብሬን ስቲም ስንል ያው ይታወቃል ፖል ሚድል ኦብሊጋታ ሚድ ብሬን ናቸው። ሰረብለም እና ሰረብረምን ሰፕላይ ያደርጋል ማለት ነው። ዘ ቨርተብሮ ባዚላር አርትሪያል ሲስተም ኤንድ ኢትስ ብራንች ኦፍትን ሪፈርድ ክሊኒካሊ አስ ፖስተሪየር ሰርኩሌሽን ኦፍ ዘ ብሬን። ቅድም እንዳልኩት የቨርተብሮ ባዚላር ማለት አጠቃላይ የቨርተብራል አርተሪ ና ብራንቾቹ በአጠቃላይ ፖስተሪየር ሰርኩሌሽን ኦፍ ዘ ብሬንን ፎርም ያደርጋሉ ነው። ስለዚህ ቨርተብራል አርተሪ ያለ ከዛ ባዚላር አርተሪ ያለ ባዚላር አርተሪው ብራንቾቹ በአጠቃላይ የኋለኛውን የብሬን ፓርት ነው ሰፕላይ የሚያደርጉት። ስለዚህ ፖስተሪየር ሰርኩሌሽን ኦፍ ዘ ብሬን በመባል ይታወቃሉ። ስለዚህ ባዚላር አርተሪ ማንን እንደ ተርሚናል ብራንች ማንን ይሰጠናል? ፖስተሪየር ሰረብራል አርተሪስን ይሰጠናል። ስለዚህ ፖስተሪየር ሰረብራል አርተሪ አርተሪስ አር ዘ ተርሚናል ብራንች ኦፍ ባዚላር አርተሪ። ባዚላር አርተሪ ባዚላር አርተሪ ብዙ ብራንቾችን ይሰጣል። ተርሚናሎቹ ፖስተሪየር ሰረብራል አርተሪ ናቸው። ስማቸው እንደሚናገው ሰረብረም ሰፕላይ የሚያደርጉ ናቸው። ስለዚህ እነዚህ ደግሞ ፖስተሪየር ሰረብራል አርተሪ ሰፕላይ የሚያደርጉት ኢንፌሪየር አስፔክት ኦፍ ሰረብራል ሄሚስፌር
ኤንድ ሆስፒታል ሉፕን ሰፕላይ ያደርጋሉ ማለት ነው። ስለዚህ እዚህ ጋር በደንብ ዲፕሊ ማየት እንችላለን። እንደምታዩት እዚህ ጋር ብራኪዮሴፋሊክ ትራንክ አለ። ብራኪዮሴፋሊክ ትራንክ ወደ ሁለት ይከፈላል፣ ወደ ራይት ኮመን ካሮቲድ አርተሪ እና ራይት ሰብክላቪያን አርተሪ ተከፈለ። ከዛ ራይት ሰብክላቪያን አርተሪ ደግሞ ራይት ቨርተብራል አርተሪ ሰጠን። ራይት ቨርተብራል አርተሪ ቀጥታ በወጣ ክራኒየም ውስጥ ገባ። ከዛ ይሄ ራይቱ ነው፣ ሌፍቱ ደግሞ በተመሳሳይ መጣና እዚህ ጋር ተገናኙ። ሎወር ፓርት ኦፍ ዘ ፖል ማለት ነው። ከተገናኙ በኋላ አንድ አርተሪ ፎርም አረጉ። ያ ማለት ባዚላን አርተሪ የሚባለው ማለት ነው። ባዚላን አርተሪ ደግሞ የተለያየ ብራንቾች አሉት። ለምሳሌ እዚህ ጋር የሚታዩት ሰረብራል አርተሪዎችን ይሰጠንልናል ማለት ነው። አሴም ታይም ብዙ ብራንቾች እየሰጠ ሄዶ ሄዶ መጨረሻ ላይ ሁለት አርተሪዎችን ይሰጥልናል። ፖስቴሪየር ሰረብራል አርተሪ ይሄና ይሄ ማለት ነው። ስለዚህ ፖስቴሪየር ሰረብራል አርተሪ አስ ተርሚናል ብራንች ይሰጥልናል። ፖስቴሪየር ሰረብራል አርተሪ ደግሞ ሌላ ፖስቴሪየር ኮሚኒኬቲንግ አርተሪ የሚባል ብራንች ይሰጣል። ይሄ ፖስቴሪየር ኮሚኒኬቲንግ አርተሪ የሚባለው ፖስቴሪየር ሰረብራል አርተሪንና ኢንተርናል ካሮቲድ አርተሪን እዚህ ጋር የሚያገናኝልን ነው ማለት ነው። ስለዚህ ባይ ዘ ወይ ይሄ ፓርት ምን ይባላል መሰላችሁ? ሰርክል ኦፍ ዊልስ ይባላል። ዊልስ የሚባል ሳይንቲስት የፈጠረው ነው ያገኘው ነው። ይሄ ፓርት ሰርክል ኦፍ ዊልስ ይባላል። ኦን ዘ ሎር ፓርት ኦን ዘ ቤዝ ኦፍ ዘ ብሬን፣ ሎር ፓርት ኦፍ ዘ ብሬን ነው የሚገኝ። ይሄ ፓርት እንግዲህ ሙሉ ለሙሉ ብሬንን ሰፕላይ የሚያደርግና ኮላተራል ሰርኩሌሽን ለብሬን የሚሰጥ ይሄ ፓርት ነው ማለት ነው። ግን ይሄ ፓርት ከአምስት አርተሪዎች ኮንትሪቢዩት ተደረገ ነው። ለምሳሌ የፖስተሪየር ፓርቱ አሁን እንዳልኳችሁ በዚህና በዚህ ፖስተሪየር ሰረብራል አርተሪዎች አሉ። በዚህ ላይ ደግሞ ማን አለ? ሌፍትና ራይት ፖስተሪየር ኮሚኒኬቲንግ አርተሪ አለ። ይሄ በአጠቃላይ ፖስተሪየር ሰርኩሌሽን ዘብሬን ያለው ይሄ ነው፣ ወይም ፖስተሪየር ፓርት ኦፍ ሰርክል ኦፍ ዊልስን ፎርም ያደርጋሉ ከባዚላር አርተሪ ወይም ቨርተብራል አርተሪ የመጡት። ከዛ በሌላ አባባል ደግሞ ከአንተሪየር ከኢንተርናል ይሄ ነው እንግዲህ ኢንተርናል ከኢንተርናል ካሮቲድ አርተሪ የመጡ ሁለት ሌፍትና ራይት ኢንተርናል ካሮቲድ አርተሪ የመጡት ደግሞ ይመጡና እዚህ ጋር ሚድል ሰረብራል አርተሪ ይሰጡልናል። ከዚህኛው ደግሞ አንቴሪየር ሰረብራል አርተሪ ሁለት ይሰጡናል። አንቴሪየር ሰረብራል ሌፍትና ራይት አንቴሪየር ሰረብራል አርተሪ ደግሞ አንቴሪየር ኮሚኒኬቲንግ አርተሪ ይሰጡናል። ስለዚህ አንቴሪየር ኮሚኒኬቲንግ አርተሪ፣ አንቴሪየር ሰረብራል አርተሪ እንዲሁም ሚድል ሰረብራል አርተሪ አጠቃላይ አንቴሪየር ሰርኩሌሽን ፎርም ያደርጋል፣ አንቴሪየር ፓርት ኦፍ ሰርክል ኦፍ ዊልስን ፎርም ያደርጉልናል ማለት ነው። ስለዚህ አንቴሪየር ሰርኩሌሽን ኦፍ ዘ ብሬን በኢንተርናል ካሮቲድ አርተሪ ነው፣ ፖስተሪየር ሰርኩሌሽን ኦፍ ዘ ብሬን ደግሞ በቨርተብራል አርተሪ እና ኢትስ ብራንች ነው ፎርም ይደረጉ ማለት ነው። ስለዚህ ሰርክል ኦፍ ዊልስ ደግሞ በማን ፎርም ይደረጋል? ሰርክል ኦፍ ዊልስ በፖስተሪየር ሰርብራል አርተሪ፣ ፖስተሪየር ኮሚኒኬቲንግ አርተሪ፣ ሚድል ሰርብራል አርተሪ እንዲሁም በአንቴሪየር ሰርብራል አርተሪ እንዲሁም በአንቴሪየር ኮሚኒኬቲንግ አርተሪ ማለት። ስለዚህ ይሄና ይሄ አንቴሪየር ነው ሰርብራል አርተሪ፣ ይሄኛው ኮሚኒኬቲንግ ነው፣ ይሄኛው ኮሚኒኬቲንግ ነው፣ ይሄኛው ፖስቴሪየር ሰርብራል አርተሪ ነው፣ ይሄ ኢንተርናል ካሮቲድ አርተሪ ነው፣ እሱም እጁ አለበት። ከዛ ሚድል ሰርብራል አርተሪ እዚህ አለ እና ይሄ ሰርክል ኦፍ ዊልስ ዋናው የብሬን ብሬን ላይ እዚህ አካባቢ በሚዘጋበት ጊዜ ኮላተራል የሚሰጥልን ፓርት ይሄ ነው ማለት እና ኢንድ አርተሪዎች እዚህ በኋላ ከዚህ የተነሱ ደግሞ ሰረብረሙን ሰፕላይ ያደርጋሉ። የአንቴሪየር ፓርቱ የአንቴሪየር ፓርቱ ፖስቴሪየር ፓርቱ ደግሞ ፖስቴሪየር ፓርቱ ሰፕላይ ያደርግልን። አሁን ይህ ኢንተርናል ካሮቲድ አርተሪ እንደዚህ ነው የሚሄደው ሁለቱ። ይሄም ኢንተርናል ካሮቲድ አርተሪ ነው ማለት ነው። ኤክስተርናል ካሮቲድ አርተሪ ደግሞ እዚህ ጋር ኮመን ካሮቲድ አርተሪ ይመጣልና እዚህ ጋር ኤክስተርናል ና ኢንተርናል ነው ይከፈላል። ኤክስተርናል ደግሞ እነዚህ ሙሉ ብራንቾች ይሰጡናል በቦታው ላይ እንያቸው። ስለዚህ ፖስቴሪየር ኮሚኒኬቲንግ ነው የቀረ ነው። ፖስቴሪየር ኮሚኒኬቲንግ አርተሪ ከፖስቴሪየር ሰርብራል አርተሪ እንደሚነሳ አውርተናል። ሰፕላይ የሚያደርገው ደግሞ ኦፕቲክ ነርቭን፣ ኦፕቲክ ትራክትን፣ ሰረብራል ፔደንክል፣ ኢንተርናል ካፕሱል እንዲሁም ታላመስን ሰፕላይ ያደርጋል። ይሄ ፖስቴሪየር ኮሚኒኬቲንግ አርተሪ ማለት ነው። ስለዚህ ፖስቴሪየር ኮሚኒኬቲንግ አርተሪ ራንስ ባክዋርድ ቱ ጆይን ፖስቴሪየር ሰርብራል አርተሪ፣ ፖስቴሪየር ሰርብራል አርተሪን ጆይን ለማድረግ ማለት ነው። ስለዚህ አሁንም እነዚህን በኋላ ላይ ደግሞ በደንብ እናያቸዋለን። ከኢንተርናል ካሮቲድ አርተሪ ብራንች ሰርክል ኦፍ ዊልስ ላይ አስፍተን በደንብ እናያቸዋለን። ዙሩ አሁንም ተናግረነዋል። ፖስቴሪየር ኮሚኒኬቲንግ አርተሪ ፖስቴሪየር ሰርብራል አርተሪ እና ኢንተርናል ካሮቲድ አርተሪን ያገናኛል። ይህን ካየን እንግዲህ ቀጣዩ አሁን የመጀመሪያው ብራንች ኦፍ ሰብክላቪያን አርተሪ የመጀመሪያው ብራንች ቨርተብራል አርተሪ ነው። ቨርተብራል አርተሪ በደንብ እስከ ብራንቾቹ እስከ ላይ ድረስ አይተናል። አሁን ደግሞ ኔክስት የምናየው ሁለተኛው ስድስት ብራንቾች አሉ ብለናል። ከስድስቱ ሁለተኛው ኔክስት እናያለን ማለት ነው በፓርትቱ። ስለዚህ ውድ አድማጮቻችን
አጠቃላይ የፓርት 1 ስለ ብለድ ሰፕላይ ኦፍ ብሬን ኢን ሄድ ኤንድ ኔክ ፓርት 1 ይህን ይመስላል። በሚቀጥለው ፓርት 2 ቀጣይ ይዘን እንመጣለን ማለት ነው። በጣም ኢንተረስቲንግ ነው። በሰፋ አድርገን ነው ይዘን የቀረብ ነው። ብትከታተሉት ይበጃል። ስለዚህ ውድ አድማጮቻችን ይህና ቀጣይ ያሉ መረጃዎች ለተለያየ ሰው ተደራሽ እንዲሆን ሸር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ትችላላችሁ። እንዲሁም ታይምሊ በምንለቅበት ጊዜ መረጃ እንዲደርሳችሁ ከፈለጋችሁ የሰብስክሪፕሽን ዶላር መጫን ትችላላችሁ። እንዲሁም እንዲሁም ሌሎቹ ይሄም ሆነ ስለ ሲኤንኤስም ሆነ ስለ ተለያየ ፓርቶች መረጃውን ማግኘት ከፈለጋችሁ ከስር ሊንኮች አስቀምጥላችኋል ማየት ትችላላችሁ። በእውነቱ ሳዳመጣችሁን ከልብ እያመሰገን ፓርትቱ ወይም በሌላ ጤና መረጃ እስክንገናኝ በሰላም ቆየለን።